ሰላም ት ቆያችሁ ዲጂታል ተመልካቾቻችን ለረቡ የካቲት 13 2016 ያገኘናቸውን ሰባት ዜናዎች ይዘን ቀርበናል በዚህ መረጃ ሰዓታችን የተለያዩ ጉዳዮችን አካተናል እስከ ፍጻሜው አብራችሁ እንድትቆዩ እየጋብዝን አሁን ወደ ዜናዎቹ እናልፋለን በአማራ ክልል ሰሜን ሸ በደረሰ የድሮን ጥቃት 30 የሚሆኑ ሰዎች መገደላቸው ተነገረ በአማራ ክልል ሰሜን ሸዋ ዞን ሞጃና ወደራ ወረዳ ሰኞ የካቲታ 11 2016 በአይሱዝ የጭነት ተሽከርካሪ ላይ በደረሰ የድሮን ጥቃት በርካታ ሰዎች መገደላቸውን አይንማኞች ና የአካባቢው ነዋሪዎች ነግረውኛል ብሎ ቢቢሲ ዘግበዋል ከወረዳ ዋና ከተማ ሰላ ድንጋይ ወጣ ብላ ከምትገኝ ሳሲት ከተባለች አነስተኛ ከተማ የተነሳው ተሽከርካሪው ጋውና መውረጃ ልዩ ስሙ ፈላ መገንጠያ በተባለ አካባቢ ሲደርስ ጥቃቱ መድረሱን እነዚሁ ምንጮች ተናግረዋል ተሽከርካሪው ተሳፋሪዎችን እያወረደ እያለ ጥቃቱ መድረሱን የተናገሩ አንድ አይን ማኝ ለክርስትና የወጡ 16 የቅርብ ዘመዶቻቸው መገደላቸውን ገልጸዋል ጥቃቱ ከረፋድ አምስት ሰዓት እስከ ስድስት ሰዓት ባለው ጊዜ እንደደረሰ የተናገሩት የአካባቢው ነዋሪዎች እውነቱን እልቂት ሲሉ ገልጸውታል የተባለው አጠቃላይ ሟቾቹን ቁጥር ሰላሳ ይሆናሉ ያሉት እነዚ ምንጮች በአያቱ እቅፍ ነበር የተባለው ክርስትና የተነሳው ህፃን ጉዳት ሳይደርስበት በህይወት መትረፉንም ተናግረዋል በጥቃቱ የተገደሉ ሰዎችን ማንነት የሚጠቅሱ አንድ የሃይማኖት አባት ድምፅና ጥቁር ጭስ አይተው ጥቃቱ ወደ ተፈጸመበት ስፍራ ማቅናታቸውን ተናግረዋል የቆሰሉ ሰዎች ሀይደርሳሉ ያሉት የሃይማኖት አባቱ ቁስለኞቹ ጋውናና ሳሲ ጤና ጣቢያዎች መወሰዳቸውን ተናግረዋል የጋውና ጤና ጣቢያ ባለሙያ 18 የቆሰሉ ሰዎች ወደ ጤና ጣቢያው ለህክምና እንደመጡ ማረጋግጦ ልኛል ሲል ቢቢሲ በዘገባው አካቷል ሶማሊላንድ ከኢትዮጵያ ጋር የተፈራረምኩትን ስምነት ለማቀላጠፍ የሚረዱ እርምጃዎች እየወሰድኩ ነው አለች ሶማሊላንድ ስምነቱን ለማቀላጠፍእና ወደ ተግባር ለመለወጥ ይረዳ ዘንድ ፕሬዚዳንቷ ሙሴ ባህ የተለያዩ እርምጃዎች መወሰዳቸው ተጠቁመዋል ፕሬዚዳንቱ ከወሰዷቸው እርምጃዎች መካከል የቴክኒክ ኮሚቴ አለም አቀፍ የህግ ባለሙያዎች ቡድን ከፍተኛ አማካሪዎች ቡድኖችን ማቋቋማቸውም ተጠቅሰዋል የሶማሊላንድ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ የሶማሊያው ፕሬዚዳንት በአዲስ አበባ የፈጸሙት ተግባር አሳዛኝ ነው ብሎታል በሌላ ሀገር የጸጥታ አካላት የሚጠበቁት ፕሬዚዳንት ሼህ ማህሙድ በአዲስ አበባ ድፍረት የተሞላበት አሳፋሪ ተግባር ፈጽሟል ሲል በውጭ ጉዳይ መስሪያ ቤት በኩል ከሷል ኢትዮጵያንን በህግ ወጥ መንገድ አዘዋውረዋል የተባሉ አራት የኬንያ ፖሊሶች በቁጥጥር ስር ዋሉ ኢትዮጵያንን በህግ ወጥ መንገድ በማዘዋወር የተጠረጠሩ አራት የኬንያ ፖሊሶች በቁጥጥር ስር መዋላቸው ተነግረዋል መርማሪዎች በህግ ወጥ መንገድ የተዘዋውሩ 37 ኢትዮጵያንን ከኬንያ መዲና ናይሮቢ 16 ኪሎ ሜትር ርቀት ላይ በሚገኝ ስፍራ በአንድ ቤት ውስጥ አግኝተዋቸዋል ተብለዋል አራቱ ፖሊሶች በቁጥጥር ስር የዋሉትም ህግ የሰዎች ዝውውር እንዲፈጸም በመርዳት ተጠርጥረው ነው ኢትዮጵያኑ የተሻለ ህይወትን ፍለጋ ወደ ደቡብ አፍሪካ እያቀኑ መሆን ናቸውን ለኬንያ ባለስልጣናት መናገራቸውን የግል ጋዜጣ የሆነው ዘስታር ዘግበዋል የቤቱን ባለቤት እንዲሁም በህገወጥ ሰዎች ዝውውር ተሳትፏል የተባሉ ሌሎች አባላትን ለመያዝም ፍለጋ እየተካሄደ መሆኑ ተነግሯል ኬንያ በህገወጥ መንገድ ወደ ደቡብ አፍሪካ ለመግባት ለሚሞክሩ ኢትዮጵያን ተመራጭ የመሸጋገሪያ መንገድ እንደሆነች የተባበሩት መንግስታት የስደተኞች ኤጀንሲ አዮም አስታውቋል መንግስት ከኢትዮ ቴሌኮም 10 በመቶ ድርሻ ለማስተላለፍ ማቀዱ ተሰማ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ መንግስት ከኢትዮ ቴሌኮም 1 በመቶን ድርሻ በአዲሱ የካፒታል ገበያ አማካይነት ወደ ህዝብ ለማስተላለፍ እያሰበ መሆኑን ፍንጭ ሰጥተዋል አብይህን ያሉት የኢትዮጵያ ኢንቨስትመንት ሆልዲንግስ ቦርድ ትላንት ኢትዮ ቴሌኮም ህዝባዊ ለመሆን እያደረገ የሚገኘውን ዝግጅት በገመገምበት መድረክ ነው የመንግስት እቅድ 45 በመቶን ኢትዮ ቴሌኮም ባለቤትነት በመንግስት ይዞታ እንዲቆይ 45 በመቶ ለግል ኩባንያዎች እንዲሸጥና ቀሪው 10 በመቶ በካፒታል ገበያ በኩል ለህዝብ እንዲተላለፍ ስለመወሰኑ መስ ማቱን ጠቅሶ የዘገበው ደግሞ ሬውተርስ ነው መንግሥት ከኢትዮ ቴሌኮም ግዙፍ ድርሻ ለመሸጥ ጀምሮት የነበረውን የጨረታ ሂደት በተጫራቾች እጥረት ከጥቂት ሳምንታት በፊት መሰረዙ ይታወሳል በደቡብ ወሎ ዋሻ የተናደባቸውን የማዕድና አውጪዎች ለማዳን የመከላከያ ሰራዊት መሐንዲሶች ጥረት እያደረጉ ነው ተባለ በአማራ ክልል ደቡብ ወሎ ዞን ደላንታ ወረዳ ዋሻ የተናደባቸውን የወፓል ማድን ውጪዎች ህይወት ለማዳን በመከላከያ ሰራዊት መሐንዲሶች የታገዘ አዲስ የነፍስ አድን ስራ ከትላንትና ጀምሮ እየተካሄደ መሆኑን በፔንሳይደር የአካባቢውን ባለስልጣናት ጠቅሶ ዘግበዋል ከደላንታ ወረዳ ዋና ከተማ ወገል ጤና አቅራቢያ በሚገኝ ልዩ ስሙ ቆቁሃ በሚባል ቦታ የኦፓልማድን በማውጣት ላይ የነበሩ ዘጠኝ ወጣቶች ጉፋሩ ሲያከናውኑ የነበረበት ዋሻ የተናደባቸው ጥር 3216 ሌሊት ነበር የአካባቢው ነዋሪዎች የወጣቶቹን ህይወት ለማትረፍ በእጅ በሚደረግ ቁፋሮ ከአንድ ሳምንት በላይ ጥረት ቢያደርጉም እስካሁን ድረስ ማድናውጪዎቹን ከዋሻው ማውጣት አልቻሉም ቁፋሬ ውስጥ ካለፉት ሶስት ቀናት ሲከናወን የቆየው በባህላዊ መልኩ እንደነበር የደላንታ ወረዳ አስተዳዳሪ አቶ አያሌው በሪሁን ተናግረዋል ይህ አሰራር ቁፋሮን በሚያከናውኑት የአካባቢው ነዋሪዎች ላይ ተጨማሪ አደጋ ይፈጥራል የሚል ስጋት በመፈጠሩ ይህን ለመቀየር የሚያስችል ውይይትና የቅድመ ዝግጅት ስራዎች ባለፉት ሶስት ቀናት ሲከናወኑ መቆየታቸውንም አስረድተዋል ይህን ተከትሎም የመከላከያ ሰራዊት መሐንዲሶች ዋሻው በሚደረመስበት ወቅት ተንጠልጥሎ የቀረውን ክፍል በትላንትና ሁለት በዕድማሚት ፈንጂ ለማፍረስ ሙከራ ማድረጋቸውን የአካባቢው ባለስልጣናት አረጋግጠዋል ድምፀ ጌታቸው ካሳ በ79 ዓመት ዕድሜው አለፈ አንጋፋው ድምፀዊ ጌታቸው ካሳ ከዚህ ዓለም በሞት መለየቱ የተሰማው ዛሬ ረቦ የካቲት 13 ነው ድምፀዊ ባለፉት ቀናት በደረሰበት የጤና መታወቅ ምክንያት በየካቲት 12 ሆስፒታል ህክምናውን ቢከታተልም ይወቱ አልፈዋል በ1936 በአዲስ አበባ ከተማ የተወለደው ጌታቸው ካሳ ከልጅነቱ ያደረበት ሙዚቃ የማንጎራጎር ፍቅር አድጎ ፈጣን የተሰኘ ባንድ ተቀላቅሏል ኋላም በአዲስ አበባ ውቤ በረሃ ይገኝ በነበረው ፓትሪስ ባባር እየሰራ ወደ አድማጮቹ ደርሷል በአዲስ አበባ ከተማ ተወዳጅነትና አትርፎ የነበረው ጌታቸው ካሳ በ1973 ወደ አሜሪካ በማቅናት ለሁለት ዓመታት ከቆየ በኋላ ወደ ኢትዮጵያ ቢመለስም የመጀመሪያ አልበሙ ለህዝብ ካደረሰ በኋላ ዳግም ወደ አገሪቱ ተጉዞ ለበርካታ ዓመታት ኑሮውን በአሜሪካ አድርጎ ቆይቷል ጌታቸው ካሳ ለህዝብ ያደረሳቸው አልበሞች አምስት ናቸው እነዚህም ብቻዬን ተክዤ ትዘታ የኒ ዓለም ብርትኳን ወይሎሚና እንዲህም እንዲህም ናቸው የድምፃዊን ምርጥ ስራዎች ስብስብ የያዘው ባለ 12 ትራክ አልበሙም ተጠቃሽ ነው በእነዚህ አልበሞች ውስጥ እዝ ባለን ጊዜ ውብ አዲስ አበባ ቀና ብዬ ሳየው ሀገሬና ትንኳት የከረመ ፍቅር ብቻዬን ተክዤ ብርትኳነሽ ሎሚ እና ሌሎችንም ተወዳጅ የትዝታ ስራዎችን አቅርበዋል የድምፃዊ ጌታቸው ካሳ ስራዎች በኢትዮፒክ ስብስብ ውስጥም ተካተዋል በመጨረሻም ተመድ በጋዛ የተኩስ አቁም እንዲደረግ ያቀረበውን የውሳኔ ሀሳብ አሜሪካ መቃወሟን ቻይና ወግዘዋለች በጋዛ አስቸኳይ የተኩስ አቁም እንዲደረግ የተባበሩት መንግስታት የጸጥታው ምክር ቤት ያቀረበውን የውሳኔ ሀሳብ አሜሪካ መቃወሟን ቻይና በጽኖ አውግዘዋለች በጂንግ ውሳኔ የተሳሳተ መልእክት የሚያስተላለፍ ሲሆን በጋዛ እየተካሄድ ያለው ጭፍጨፋም እንዲቀጥል ፈቃድ የሚሰጥ ነው ብለዋለች ዋይታውስ በበኩሉ በአልጄሪያ የቀረበ የውሳኔ ሀሳብ ጦርነቱን ለማስቆም የሚደረገው ንግግር ያደናቅፋል ብለዋል አሜሪካ እስራኤል ራፋ ከተማን እንዳትወር የሚያስጠነቅቅ ጊዜ የተኩስ አቁም እንዲደረግ በግሎ ሀሳብ ያቀረበች ቢሆንም በጋዛ ጦርነት በቀጠለበት ወቅት አልጄሪያ ያቀረበችውን ሀሳብ በቃውሟም ሰፊ ተቃውሞ ገጥሞታል በጋዛ የተኩስ አቁም እንዲደረግ የቀረበው የውሳኔ ሀሳብ ከ15 የጸጥታው ምክር ቤት አባል ሀገራት በ13 የተደገፈ ሲሆን ዩናይትድ ኪንግደም ድምፅ ተታቅቦ አድርጋለች